አሸባሪ ህወሓት ቦረራይዟቸው በቆዩ አካባቢዎች የጤና መሰረተ ልማት ላይ ዘረፋና ውድመት አድርሷል። የህይወትና የአካል መስዋዕትነት የከፈሉ የጤና ባለሙያዎች ቁጥርም ቀላል አይደለም። የአማራ ክልል ጤና ቢሮ በህልውና ዘመቻው የላቀ አስተዋጽኦ ላበረከቱ ሙያተኞችና የጤና ተቋማቱን መልሶ በመገንባት ሂደትም ድጋፍ ላደረጉ አካላት እውቅና ሰጥቷል። በምስጋናና እውቅና መርሃ ግብሩ ላይ የተገኙት የኢፌዴሪ ጦር ኃይሎች ምክትል ኢታማጆር ሹም ጀነራል አበባው ታደሰ የጤና ሙያተኞቹ በህልውና ዘመቻው ወቅት ላበረከቱት የላቀ ሙያዊ አስተዋጽኦ ምስጋና አቅርበዋል። እጅግ ታማኝ 24 ሰዓት የሚሰሩ የሚለፉ የጤና ሙያተኛ ክልሉ በመያዙ ለክልሉ ለሀገር ኩራት መሆናቸውንም ላረጋግጥ እፈልጋለሁ። በህልውና ዘመቻው የጸጥታ መዋቅሩ ድል እንዲቀዳጅ የጤና ባለሙያዎች አበርክቶ የላቀ ነበር ያሉት ርዕሰ መስተዳድር ዶክተር ይልቃል ከፋለ በበኩላቸው ሙያዊ አበርክቶና የተከፈለው መስዋዕትነት ታሪክ የሚዘክረው ስለመሆኑ ገልጸዋል። ምንም በሌለበት በግንባር በጤና ኬላ በየግለሰቡ ቤት በጤና ጣቢያ በሆስፒታል ያደረጋችሁት ወደር የሌለው አስተዋጽኦ መቼም በታሪካችን በዚህ ህልውና ዘመቻ ሲጠቀስ አብሮ ከሚጠቀስ ግንባር ቀደም ጉዳዮች አንዱ የጤና ባለሙያዎችና ሰራተኞች ቁርጠኝነት፣ መስዋዕትነት በመሆኑ የአማራ ክልል ህዝብ ላደረጋችሁት ሁሉ ከልብ የመነጨ ምስጋና በእኔና በመንግስት ስም የሚያቀርብ መሆኑን መግለጽ እፈልጋለሁ። አካባቢዎቹ ነጻ ከወጡ ማክስ ጀምሮ የጤና ተቋማቱ ዳግም ወደ አገልግሎት እንዲመለሱ የጤና ባለሙያዎች ያሳዩት ትጋት የላቀ እንደነበርም ርዕሰ መስተዳድሩ ጠቁመዋል። የላቀ አስተዋጽኦ ያበረከቱ ሙያተኞችና ተቋማት ከርዕሰ መስተዳድሩ እጅ የገንዘብ፣ የሜዳሊያና የእውቅና የምስክር ወረቀት ተበርክቶላቸዋል። ለተሰጣቸው እውቅና ሙያተኞችና ተቋማቱ አመስግነዋል። እሱ መስዋዕት በመሆኑ ትልቅ ክብሩ ነው፣ ለሱም ለእኔም ትልቅ ክብሬ ነውና በጣም ደስታ ተሰምቶኛል። ልጄ በዚህ መድረክ ባይገኝም በህይወት ባይኖርም እኔን አስታውሰው ልጄን አስታውሰው እኔን በመጥራታቸው ልጄ እንዳለ ቆጥረዋለሁኝ። ላመሰግናቸው እፈልጋለሁ። በእውቅና መርሃ ግብሩ የፌዴራልና የክልል የመንግስት የስራ ኃላፊዎችን ጨምሮ የዘርፉ ሙያተኞች የተገኙ ሲሆን የህይወት መስዋዕትነት የከፈሉ የጤና ሙያተኞች ቤተሰቦችም የእውቅናና ሽልማቱ አካል ነበሩ። ለኢቲቪ ራሂል ፍሬው ባህር ዳር።